የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሕዝብ ተወካዮች ምክር ቤት ሕጋዊ እውቅና ካገኘ ጀምሮ በርካታ ስራዎችን አከናውኗል። ካውንስሉ የተቋቋመበትን አንደኛ ዓመት በማስመልከት የምስጋና ዝግጅት አካሂዷል። በሥነ ሥርዓቱ ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የእምነት ተቋማት መልካም ተግባራትን በማከናወንና ትውልድን በመቅረጽ እያበረከቱ ያለውን አስተዋጽኦ አድንቀዋል። የወንጌል አማኞች አብያተ ክርስቲያናት ወንጌልን ለዜጎች ከማዳረስ ጎን ለጎን ትምህርት እንዲስፋፋ፣ ልማት እንዲጠነክር ያደረጋችሁት የረጅም ዘመን ትግል የሚዘነጋ አይደለም። በእናንተ ከተመሰረቱ ትምህርት ቤቶች የተማሩ ወጣቶች በአንድም ሆነ በሌላ በሀገራችን ፖለቲካዊ፣ ኢኮኖሚያዊም ሆነ ማህበራዊ ሕይወት አሻራቸውን አሳርፈው ያለፉም ሆነ አሁንም በማሳረፍ ላይ ያሉ በርካታ ናቸው። በየአብያተ ክርስቲያናቱ ተምረው ቤተ ክርስቲያናቸውንም ሆነ ሕዝባቸውን ባላቸው አቅም ወደ ልማት የሚመሩ በርካታ ክቡር ኢትዮጵያውያን አሉ። ካውንስሉም በቀጣይ በሀገር ልማት ምእመኑንና ወጣቱን በስነ ምግባር በማነጽ መልካም ዜጋ የማፍራት ስራውን ሊያጠናክር ይገባል ሲሉ አሳስበዋል። ሁሉም እምነቶች ሰላምን አብሮ መኖርንም ሆነ የሰው ልጅን ክብር እና ልዕልና እንደ ማስተማራቸው ሁሉ በሀገራችን ሰላምና ልማት ለማምጣት ያላቸው ሚና በሌላ መንገድ በቀላሉ ሊተካ የማይችል ነው። ከመንፈሳዊ አገልግሎት በተጨማሪ ቤተ እምነቶች እንደሚያደርጉት ሁሉ ዛሬም መንግስት ያለበትን ውሱንነት በመሙላት ለምታከናወናቸው ተግባራት ያለኝን አክብሮት ለመግለጽ እወዳለሁ። ይህንን ተግባር በተናጠልም ሆነ ከሌሎች የሃይማኖት ተቋማት እና በጋራ ታጠናክሩት ዘንድ አደራ ለማለትም ፈልጋለሁ። የካውንስሉ ምክትል ፕሬዚዳንት ቄስ ዶክተር ዮናስ ይገዙ ካውንስሉ ያደረጃጀት የአባላትን ማሰባሰብና ሌሎችንም ስራዎች ማከናወኑን ጠቅሰው በቀጣይ የሚጠበቅበትን ኃላፊነት ለመወጣት በቁርጠኝነት ይሰራል ብለዋል። የህዝቦቻችንን አንድነትና አገራዊ ማንነት የሚፈታተኑ ክስተቶች እየተስተዋሉ ባሉበት በዚህ ወቅት የአገሪቱን ህዝብ ወክለን ከፊት ይልቅ በጸሎትና በምክር መትጋት ይጠበቅብናል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው ካውንስሉ የአብሮነትና ሌሎች በጎ ተግባራት እንዲያጠናክር ጥሪ አቅርበዋል። የእምነት ተቋማት ምእመናኖቻቸው በሰላም በአብሮነት መንገድም እንዲመላለሱ ሲተጉ ኢትዮጵያውያን በጽኑ መሰረት ላይ ለማጽናትና የምንሳሳለትን ሰላም ለማስፈን እንደሚቻለን እሙን ነው። አስተምሯችሁ ፍትህ፣ እኩልነት፣ ቅንነትና ቀናይነት፣ አብሮነት፣ እርቅና ይቅርታ ላይ የቆሙ ስለሆኑ ሀገርና ህዝብ ሲስት የሀገሩም የህዝቡም ህሊና እናንተ ናችሁ። እናንተ እያላችሁ ሰላም ሊርቀን፣ እርቅ ሊከብደን፣ ይቅርታ ሊተናነቀን አይገባም። የሚመከረውን መክራችሁ የሚወቀሰውን ወቅሳችሁ ሰላማችንን በማቅረብ ሂደት የማይተካ ሚና አላችሁ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የኢትዮጵያን ዘላቂ ሰላም ለማረጋገጥ ካውንስሉ ከምእመኑ ጋር በጋራ ሊሰራ ይገባል ብለዋል። ለሃይማኖት ሰውም ሆነ ተቋም ከሀገር የሚቀድም አጀንዳ አይኖረው። ሁላችንም ከመቼውም በላይ ስለ ኢትዮጵያ ሰላም፣ ስለ ህዝቦቿ ደህንነት አበክረን አንድ ላይ ልንሰራ ይገባልና በዚህ ዘንድ ሁላችንም ልንሰባሰብ፣ አብረን ልንሆን፣ ልንተባበር፣ ልንተጋ ያስፈልጋል። ስነ ስርዓቱ ላይ ከፍተኛ የመንግስት የስራ ኃላፊዎችና ምእመናን ተገኝተዋል።